ስው ሜጀር ጀነራል ገብረ እግዚአብሔር አንተ ማርያም ውጩ አብሕዳር ክልተ ሽሕን ክልተን ንታሪክ ህይወቱን ተመክሮ ብሶራን ኣመልኪቱ ምስ ፕሮጀክት ምስናት ታሪክ ቃልሲ ክፍሊ ምርምርን ስነዳን ህግደፍ ካብ ዘካየዶ ቃለ መጠይቅ ስድራይ ካብ ምፈጠሮም ማለት እዩ ሓረስቶት እዮም ናይ ትምህርቲ ዕድል ዘጓነፎም ኣይኮኖም ጓሶት እዮም ካብዚ ብምብጋስ ካብ ሓንቲ ድኻ ስድራ ቤት ሓረስቶት እየ ተወሊደ ማለት እዩ ተወለድ ኩሉ 1951 ተወሊደ ኣበይ ዓዲ ብልክዕሲ ኣበይ ዓዲ እዩ ሰሜን ክብል ከለኻስ ኣበይ ዓዲ ኢኻ ተወሊድካ ልክዕ ኣፍደዩ ትበሃል ዓዲ ሕጂ ንስኻ ኣብ ግዜ ንእስነትካ ብኸመይ ሕሊፍካዮ ትምህርቲ ቀሲምካ ዶ ናይ ትምህርቲ ዕድል ረኺብካ ዶ ኣብዚ ናይ ትምህርቲ ዕድል ኣይረኸብኩን ትኽክል ኣብ ጉስነት ኣብኡ ግን ኣብቲ ጉስነት ክበሃል ከሎ ግን ሓደ ሓደ ናይ ከኒሻ መፅሓፍቲ ኣበይ ቀሸቋዝጊ ዝበሃል ነይሩ ንሱ ወረቐታዊቲ ዝርግሓልና ብበቕሊ ክሓልፍ ከሎ ካብ ሽማ ንጉስ ንዛግር ክሓልፍ ከሎ ይቡና እሞ ካብኡ ተበጊስካ ዘይጠቅም ትምህርቲ እንተዘይኮይኑ ስሩዕን ኣድማዓይን ዝኾነ ትምህርቲ ከምዘይነበረኒ ክበርህ ይግባእ ጓስ ርካ ዝኾነ ኣባጊዕ ነረና ኣባጊዕ ካብ 20-25 ንኾነ ስለዚ ብሓን ይኹም ነርኩም ብተዛማድርቲ ግዜ እቲ ማለት እዩ 20-25 ኣይኮነን ኣይፋሉን ማለት ሲ ሓንቲ በጊዕ ኣብቲ እዋንቲ ሰለስተ ቅርሲ ዋጋ በዚ ምጣኔ እዚ ክትሪኦ ከለካ ሓንቲ በጊዕ ንሓደ ቆልዓ ኣይትክድን እያ ነ ኣብቲ እዋንቲ ማለት እዩ ወዲ ክንደይ ዓመት ነርካ ሕጂ ኣባጊዕ ክትጎርሲ ከለካ ወዲ 8 ዓመት ኸው 8 ዓመት ድሕሪኡ እናጎበዝካ ምስከካ እቲ ንእስነትካስ ብኸመይ ሕሊፍካ ውዑይ ዶ ነርካ ወይ ዝሑር ኢኻ ነርካ ምስ ዕረውትኻ ታ ክፃወት ብድሕሪኡ መሳተይ ኩሎም ኣነይ ፈትዎም ሶም ፈትዉ ነይሮም ሓወይ ነይሩ ሕጂ ተሰውኡ እዩ ዘሎ ካባይ 11 ዓመት 12 ዓመት ይዓበየኒ ንሱ ይሓርሰልና ኣቦይ ዓሪፍ እዩ ነይሩ ንሱ ይሓርሰልና እሞ ኣነ ከዓ ይተሓጋገዞን ይተሓባበሩን ነረ ምክንያቱ እቲ ናብራ ኣደ እያ ትመርሖ ነራ ንሱ ከዓ ኣብ ትሕቲኣ ኮይኑ ኣነ ከዓ ኣብ ትሕቲኦም ከም ንእሽተይ ኮይነ ከምዚኣ እንዳበልና ኢና ዓቢና ኣቦካ ወዲ ክንደይ ዓመት ከለካ ድዮም ሞይቶም ኣበይ ወዲ 4 ዓመት ከሉ ክሞይቱ ወዲ 10-12 ምስኮንካ ከተማሪ ኢኻ ዶ ኣይርያኹን ወዲ 14 ዓመት ምስኮንኩ ንከተማ ነደይ ከሻምታ ኢለ ይመፅ ነይረ እቲ ግዜ ንእስነትካ ሕጂ ትምቁር ኢልካ ትዝክሮስ ኣየና እዩ ምቁር ኢልካ ትዕልኮ ትፃወቶ ናይ ንእስነት ኢልካ ሓንቲ ምቅርቲ ዝብላ 22 ሰባት ከምዚ ናይ መስቀል ነዋፅእ ሰል ድሞ ጤል ንሓርድ ብሓባር ኮይና ሓፂር ግዜ እያ ነራ እምበር እቶም ሰባት ካብ 22 ስካብ 26 ሰባት ነርና እዚ እውን ብምልኡ በፃብዕቲ ዝቁፅር ዘይኮይኖ ብምልኡ ሰውራ ተሰሊፍ እዩ እዛ ማሕበር እዚኣ ዝነበረትና እታ ማሕበር ከዓ ናይ መስቀል መስቀል ኣዋፂእ ካ ጤል ተሓርደላ እያ እዚኣ እታ ምቅርቲ ወታብታ ዝነበረት እዋን ካብ 20 ክሳብ 28 ሰባት ነርና ብሓንሳብ እዚ ከዓ ብምልኡ እቶም ተሪፎም ዘለዉ ከባና ዘይተሰለፉ ብሰውራ ካብ 2-3 ይሓልፉን እዮም እዩ ብምሉእ ግን ገሊኦም ኣለዉ እዚ ገሊኦም ከዓ ተሰውዮም ዝበዝሑ ተሰውዮም እንካብ ብስምካ ብሳጓ ውጩ ኢኻ ትፍለጥ እዛ ሳጓ እዚኣ ብኸመይ ያ ለጊባትካ እዋ ፅቡቕ ትሕተ እዚኣ ከመይ ያ መፃ ኣማፃፃ ናይ ውጩ
الملاخي ملاخي إلا وندي كل ساعة أبتي دنبرة جسنة أتم نعانا زملكنا اللو نحنا نتعدينا نملخ حيجي هذا كم زلك ناي بوليس سكرتي كوميتي حتى ما جمرت أبتي عود عودو مستعقب كا أبتي طرف حرسود قدفون أي مقيدة أخلي حصر أو كن كالس أو كن تنقل عشو كن الكلنا حجي زي أمس ودا كاتا تنقل عشوني حصر بدحريو حتى الله كلا بب حمش تب بربعة تهم لعلينا دلون على دمولكنا كلهم كالس لوني تمسح خمون قرو إذا أنت دي ملش كاها خد قلدة ديخا قال ملكي أبي بسنة أزي ملكي كم زي سلزغنة نعي كابتن زغرب عليه حتى أتا قدامتي انتهي تمسيحهم تبني را كاب دخنت ترايزة كونس بمسارة بربرة فوت سلز نوركونة تدخنت أبوتو قندها له بربرة سلز فوتونة نقوها بجاه بربرة جيركي يد فوتونة سوس يد فوتو بربرة وچو على بعده إليا وچو بربرة جيركي تراي يد اللي إليا بقى مسارة انتهي تمسيح خايل طم حاتتي طم للي دلو لهم وچو تمسيح إليا Major General Gabriel Xavier and Mariam, Gazin Sinatu, Adam Bahrain Naval at Herm Hlaf, Nishalet Nab Ali Gidram Rehokwat Tanabare. مثل بب وانو بكبابيو زحاد روزنا بلد سلوا سورا ابت الكمتيش انشا عتميتن سبعا حدن ابهز بوي حالتا تسلفه بدهرين على قدر نابي سرح وين كايدا نيري او اخا سلستور حقيري كاو تتحاهينا شاين بحر بارخ تغلنا خاب ترانسيت كاب تسنين اني بحر بارخ يدنا مالاتي بس بحلون واخي زينين قايت قلنا بعال قبرايز بحالو قبراي تكيب بحالو كقدمينا غا بعال اندوكور بعال مها بايرو كيدوم سلزنا بحالو دحنبير كيدوم سلزنا برو بدهري غان اركبين مالتي كمي تلواني لكم شعو مالتي زي تاتي من دفا فيكم اتا حانت زنا برات ازبا حالتات تفاليا بعال سياس ببحر ترايهم بعالات ترايهم بدرفو ترايهم بقبنة رأيهم بمرارات رأيهم زبل أزي وعوع سلز نبرة كلهم سوات كاني تمنسي تخيلونا قسل زبالة زي سلسنتان سلسة سمعة تم قدمينا بقرب نيرم تم فلو كنت لغم بعد نقسة قرم كيال بعد تخصى عجنز بعلو بعلو الدحنبير بعل اندكور بعل مهابايرو زيهم سلسة حلفو ساتم قربنا سلسة نبرو أنا أتخيل نحو نبغى نكمل نعم هذه. بحر يقدر موها تقرب بحر وراء توصلهم كابي ترجيس كون بين حديثكم تاني مثلا هرافة جاتين كون بخمي كتا أحاكي كون تاني كون تاني كون تاني كون تاني وا بوطالة مون تاني مطلو شيء عداي نقر تي ستانا يتبع بزوح بسابع يكون عند حار في حزمة تاقش لعي نحن أتخيلنا متى صدرانا خيرينا لنا نبي اسمارات تراتينا تخيلنا غادر فقرنا رسع ديرنا شاي احنا سلسة سهر احنا سلسة سهرنا هو من سنه حكومه بحر بارا ها من سنه حكومه سياسه احنا منين يترك بجمر حطات كل ابو كم يتقبل الكوره حافش او شو زين وا شاي ما جمرتا تي قد لي وحودي نيرو وحس لزقنه أبي رسا قدر أخي بنيام بقول حلو فنبار أقول له مع الإسياس سلزولنا مع سلومون زبهالو مع الأسمرون زبهالو قال له إلمنا تخلنا تخلي قراتنا خفلون زبهال إنا خيدنا أو خيدنا مع الإسياس عنيهمنا موحي جنباري نسمر أخت الله أخيكم بتحادي بتخالقها كتابة تجبر سلزي بلنا كتملوس يوكم إلمنا مملاسين مملاسين مثلنا يوم مبارك تلا أخو في الأسمراء لهم كل التجزين أسمراء ليخمنا كاهو جوبعيا قالوا جوبرس لازم نبرو نعود خونا قحطن
ክዳውንትን ካለ ጠለባት ካስመራ ከም ንሽምት ገረምና ንዑ ኣንፂነም ሰምፃና ሻይ ከም ንክተብ ገረምና ማለት እዩ ኣብ ውሽጢ ሓደ ወርሒ እዩ ወርሒ 1ሰ ብግዜ ቃልሲ ብፍላይ ከዓ ኣብ ኩናት ንዘጋጥም ዝነበረ ፀገማት ብድሆታት ብከመይ ትምክትዎ ነርኩም እቲ ዝነበረ ተፃውሮ ብከመይ ንገለፅካዮ? መዓልቲ ናፅነት ጥዕሙ ዶ ይፈልጥ ህዝቢ ኤርትራ ናፅነት ከምፃኣልየ ኢሉ ተጋዳላይ ንህዝብና ዓለምኒ ኣመስኪሩ ምስ ከምዚ ዓይነት ዘለዎ ሓደራ እቲ ምረት ክባን ሓደ ግዜ ስካ ይፈለጥና ኢና ንሓልፍ ነርና መርዲድ ከሎ ፅነት ጥራይ ምፃ መርዚ ናይ ኮይኑ እዩ ክላስ ተባሂሉ ብከምዚ እቲ ተሓሊፉ እቲ ሽግር ምስ ሓለፈ ይሸይ ከም ብሓድሽ ድሕሪኡ ቁርብ ስኽፍክፍክፍ ብለካ ቀጨውጨውጨው ብለካ እቲ ሸይ ግን እቲ ሓደራኻን እታ ተልእኾኻን እታ ናይ ህዝቢ ድሌት ናይ ህዝቢ ኤርትራ ብፍላይ ሓንቲ ምዕልቲ ናፅነት ደይጥዕሙ ካብ ሃገራት ኣፍሪካ ምስ ከምዚ ዓይነት ክትሪኦ ከለካ ዝደለካ ሰብ ኢሉ እኳ ከማን እንታይ ካ ትዘለካ ነ ፈፂምካ ከምዚኣ ትበሃል ነገር ካይተስማዓኒ ካይተስማዓኒ እየ ዝብለካ ዘለዎ ኣይትኸውን እያ ተባሂሉ ኩሉ ሰብ ጨኪኑ ነቲ ዝተዋህበ ሓደራ መኪቱ ከይዱ ብኣንፃሩ እዚ ትሓትዎ ዘለኹም ናይ ለይስክስ እቲ ውድብ ምስቲ ራሕቂ ቦታታት ናይ 1,000 ኪሎ ሜትር ተዋቢካ ትመፁ ራሕቂ ኣለዎ ደለዎ ዓቅሚ ሕሉፍ ሓሊፈን ኣዴታት ስጋብ ኮረሾ ብኸሸሹ እዚ ጣይታ ካብ ደጀን ካብ ባፅእ ካብ ደጀና ሳሕል ካብ ፍዓበት ጎዲአን ጎዲአን ኣዴታት በጀካቲ ደረቕ ራሽን ዝወሃበና በጀካቲ ነዳዲ ዝወሃበና በጀካቲ ሽኮር ዝወሃበና በቲ ሎጂስቲክስ ኣዴታት ሕሉፍ ሓሊፈን ካብቲ ዘገርመኩም ኣብኡ ክሳብ ናይ 30-50 ክሻ ዝኸውን ጣይታ ቅያር ክኾነና መታን ግዜ ስለ ዝወሰደ 5-6 ወር ስለ ዝወሰደ ነቲ ዞባና ነፃ ንምውፃእ ስጋብ ከምዚ መፀና ነይሩ። ኣብእውነት እንዲና መፂና ዳሓር ዋላቶም ሰገድ ኢና ካብኣተና እያ ተመክሮሲ ንሪኦ ኣለና ታሪክ ናይ ኤርትራ ምክንያቱስ እዚ ሕጂ ዝካየ ዘለካ ክብስ ካብ ተመክሮ ዝመፀ እዩ እምበር ኣሸሓት መፅሓፍቲ ገንፂሩ ኣሸሓት መፅሓፍቲ ንቢቡ ክረኽቦ ዘይክእል ዋላ መዘን ልዕሊኡ ዝኾነ ክብሪ ሒዝካ ኣለካ እዚ ክብዝ ሲ ኣብ ተመክሮ እዩ ኣብዚ ገድላዊ ሂወትካ ተመክሮ ክትሪኦ ንድሕር ኮንካስ ኣየና እዩ ንዓኻ ዝያዳ ኣብ ከምዚ ዝኣመሰለ ብልሕየ ከደ ይበካ ክኢሉ ሰብ እውን ክፀልወካ ክእል ከም ዝበልካዮ ዕላማ እዩ ኣብዚ ብፅሒኒ ካብታ ዝተበገስኩላ ዕለት እዚኣ ንህዝቢ ኤርትራ ናፅነት ክወፅእ ኣሎ ኢለ ምስዓክኩ የማነ ፀጋም ኣይጠመትኩን ትኽኢለ ኣብ ከምዚ ደረጃ በፅሒልካ ኣብዚ ገድላዊ ሂወትካ ኸ ነዚ ረቑሕ እዚ የማነ ፀጋም ከይትብል በዚ መስመር እዚ ክትጓዓዝ ትዝክሮ እንታይ ኣሎ? ፅቡቅ ዋና ምንጭ ናይ እዚኣ ሓደ መጀመርታ ቅንዕና እያ ካልኣይ ከዓ ናታ ረቑሒት እንታይ እያ ኩሉ ግዜኻ ኣብ ስራሕ ኣጥፋዮ ስራሕ ካብ በለካ ከዓካ ክትጠፍእ ነርኮንካ ኩሉ ሳዕ ግዜኻ ኣብ ስራሕ ስራሕ ዘይምንዓቅ ንኣብነት ኣብዚኣ ስራሕ ትርእያ እንዳታ ባላሸት ኮላ ብዙሓት ኣለዉ እናተባላሸት ድሪዮ ኣባ ናይ ክስቶ ሓላፍነት እያ እዚኣ ዝብሉ ስለምንታይ ደይትዕድመላ ሳኸ እንታይ ትገብር ኣለካ እዚኣ እንዳተባላሸት ፅርግያ ድያ ድፋዕ ድያ ንበላ እቲ ሓዱ ኣብ ዓሚቕ ቦታ ድያ ዘላ
ኣብታ ኮይኑ ኣደይ ትኸይድ ወ ፀረብ ኣለካ ንድሕነቶም እዩ ስኻ ትረብሖ ነገር መታን ካይ ትፅላእ ኢልካ ንድሕሪ ኮፍ ኢልካ ዕልካ ክንደይ ህዝቢ ከዓ ጠፋኣካ ኣሎ ማለት እዩ ስለዚ ካይ ፅላእ ኢልካ ካይ ፈራሕኻ ሙሉእ ነብሰ ተኣማነት ኮንፊደንስ ጌርካ ነታ ስራሕ ልክ ዋላ ናይ ካልኦት ናይ ኣዘዝቲ ልዕልኻ ከለዉ ክንሳ እንታይ ዘርእየና ኣለኻታ እንታይ ኣዛዝ ክፅበየል ኻ ነዝነረኸም ፀቢኻ ሞ እዚ ቀብሪ እዩ ሞት እዩ ሃይ ጥራይ ከምዚ ኣግበረ ሓርም ዝሓተትና ከዓ ንርክበሉ ምስተሓተትና ርክበሉ እዚ ንፅቡቅ ነገር ኢና ንገብ ዘለና እዚ ንርእሱ ሓደ ዓብዪ ነገር እዩ ማለት እዩ ስለዚ መጀመርታ ቅንዕና ካልኣይ ነገር ኩሉ ግዜኻ ኣብ ስራሕ ምጥፋእ ሳልሳይ ነገር እቶም ትወስዶም ስጉምታት ምስ ውህብ ኩነታት ምስቲ ግዜ ዝኸዱ ክኾኑ ኣለዎም ምስቲ እቲ ትውድብን እቲ ሃገርን እቲ ጎረቤት ዘሎ ኣህታትን ምስኡ ዝሰማዕ ክትወስዶም እዚኦም ኣዋሂድካ ክትወስዶም እንከለካ ኩሉ ሳዕ ዓወትን ሽሻ ዩንጥዮም ዝኾኑ ስለዚ ካብ ዝተበገሰ ሸይ እቲ ሰብ ዋላ እቲ በዲሉ ዘሎ ሰብ ሞ ንሸይ ቀጭቀጭ ተብሎ ተሓቂ ህዝብን ሰራዊት እንታይ ይደሊ ፍርዲ ወዲ ሰብ ኩሉ ሳዕ ይሰሓሓብ እዩ ይመናጨት እዩ ተዓዚብካ ግን ብትኽ ዝበለ ሸዋይቲ ዝበደለ ሰብ ቀጭቀጭ ተብሎ ኣብ ክንዲ ክስቶ ከምዚኣ ዘርኒ ዋላ ገለክእል እዩ ኣብ ከብቱ ግን ፈልጣ እዩ ተለክዕ እንተ ደምፃኸ ግን ዋላ እቲ ብቀና ንድፈረትካ ሰብ ወገን ወሲድካሉ ዘለካ ወይ ጉጅል እዚ እንተሃብሎ ፀግዒ ወሲድካሉ ዘለካ ዋላ ሲድ ንዕበካ ክንፈልጣ ዝግባኣልና ዋላ እቲ ሰብ ዕርክነት ኣጥቂዕካ ጉጅልነት ኣጥቂዕካ ሂብካይ ኣለኻ ተመሊሹ ንሱ ዩታሽም ዝበለካ ስለዚ ኣብዚ ከምዚ ዓይነት ሓደጋ ናይ ኣመራርሓ ክትኣት ከለካ ኣብ ከምዚ ዓይነት ኣማፃፃ ክትመፅእ ከለካ ኩሉ ሳዕ ጥንቁቕን ቁልጡፍን በሊሕን ቁኑዕ ንትኮን ኣለካ ብቲ ክትበለ መንገዲ ብቕንዕና እንድሕር ኮንካ ተጋጊኻ ከማ ፈልጣይ ተሓፋሽ ህዝቢ ወቅ ክሰርሓ ክብል ወዲቃቶ ግብ እበል ይድብለካ እንተድየሎ ብገመዳት ፍሑሶን ብካልእን ብተንኮላት ንድሕር ኮይና ፈልጣ እዚ ሓፋሽ ካብ ሓፋሽ ዝስወር ነገር ዋላ ሓንቲ የለን ስለዚ ክጀሃረሉ ኣይክእል ነቲ ቅንዕና ናተይ ኣእምነ ነብሰይ ክውንነት እፈልጥ እየ እንታይ ይመፅእ ቀልጢፉ ይድርዳእኒ ናይ ምርዳእ ተኽእሎ ኣለኒ ነቲ ኩነታት ከዓ ተረዲእካ ናብቲ ግብረ መልሲ እንታይ ክኾን ኣሎ ቁልጡፍ ኣብቲ እዋንቲ እዩ እምበር ክንሪኦ ኢና ፅባሕ ድሕር ፅባሕ ገለ ዝበሃል ነገር የለን ቁልጡፍ ዝኾነ ናይ ግብረ መልሲ ባህሪ ወይ ክውን ዝኾነ ኩነት ኣሎ ማለት እዩ ሓንታት እዩ ዝሕይልን ዝደክም ሰራዊት መጀመርታ ድሕይሎን ዘትኩሞን ባህርያት ኣዘዝቲ ጥራይ ሕማቕ ሰራዊት ወይ ሕማቕ ሰብ የለን ሕማቕ ኣዛዝ ጥራይ ዘሎ ብግልፂ መጀመርታ ውሑጅ ካይ መፅ መገዲ ውሒ ፅረ ግብሉ ስድራና ኩናት ካይ መፀ ከዓ ኩናት ፅረግ ማለት እዩ ኩናት ኣብታ ኩናት ኣይኮነን ትውዳእ ኩናት ኣብ ደጋ እያ ትውዳእ መሰረቱ ሕጊ ናይ ኩናት መጀመርታ ነቲ ሰራዊት ኩሉ እንትንኡ ክትሓፅቦ ዋጋ ክንከፍል ምዃንና መን ዝኽፈል መን ዝሓድር መን ዝቕኒ ናይ ሎተርያ ኢልካ ክትገልፀሉ ግልፅነት በቲ ዘለዎ ዓቅሚ ናይቲ ውድብ ኹን ናይቲ ኣሃዱ ቶም ዘለዉ ቆጠባዊ ትሕዝቶ ብምልኦም ኣብኡ ከም ዝውዕሉ ኣብ ናቱ ስነ ምግባር እቶም ጥዑያት ስነ ምግባር ዝበሃሉ ክምልመሉ ንሰፊሕ ኣሰላልፋ ክስለፉ
ጸላእቶም ክፈልጡ ፈተውቶም ክፈልጡ ኣለዎም ቶም ሰራዊት እዚኦም ከም መን እዮም ዘፍልጥዎም ኩሎም ዓዘዝቲ ማለት እዩ። ስለዚ ምስ ከምዚ ዓይነት እታ ኩናት ክትዕወተላ እንድሪ ኮንካ ኣብ ኩናትካ ይመፀት ኣብ ደገ ኢካ ትዕወተላ ማለት እዩ። ስለዚ ዝሕይሎ ሰራዊት ዘይሕይሉን ብመሰረቱ እቲ ፖለቲካዊ ሃዋህው ናይቲ ሃገር ውእነትን ናይቲ ሃገር ተቆጠባዊ እኳ ካልኣዊ እዩ። እቲ ስሙር ፖለቲካ ንርእሱ ይሕይሉ እዩ። ቀንዲ ግን ኣብ ናይ ሚኒታር ክትዛረብ ንድሪ ኮንካ ግን ባህርያት ኣዘዝቲ እዚኣ ጥራሕን ሰራዊት ተሕይሉን ተጥቅሙን ኣዘዝቲ ሞራሎም ስነ ምግባሮም ቁርብነቶም ናይ ስራሕ ብልሖም ኩሉ ሙሉእ ግዜኦም ኣብቲ ሰራዊት ንሕር ዘጥፍዎ ኮይኖም እዚ ሰራዊት ዕውት ኣሎ ማለት እዩ። ንበዓል ሞራል እዩ ነቲ ሰራዊት ዝፋኒኻዮ ኣዘዝቲ ከጋይፁ ንድሕሪት ኣብ ሞቱ ዘይገብሩ ግበሮ እንዶ ዝብሉ ንሕር ኮይኖም ግን እዚ ሰራዊት እዚ ኣይ ብፃይካኒ ኣይ መኻይድካኒ ኣይዕውተካኒ ኢኻ ዘይገበርካሉ ሰራዊት ክገብረልካ ኢልካ ፈፂምካ ኣብ ትሕቲ ዝኾነ ይኹም ሓያላን ኹና ድኹማት ኹና ድኻታት ኹና ሃገራት ሃብታማት ኹና ሃገራት እዚኣ ናይ ባህርያት ኣዘዝቲ መሰረታዊ ምንጪ ንሓደ ሰራዊት ከተሕይሎን ከተትኩመን ትኽእል እዚኣ ጥራሕ ኣዘዝቱ ሰዓብቱን ገበርቱን ተወፈይቱን ንሕሪ ኮይኖም ኣዘዝቱ ሰራዊት ሓያል እዩ ኣዝዩ ዘብኡ ፈርፈር ይዘብላ ኣዘዝቱ ሓዲጎሞ ዝኸዱ ጠንጢኖሞ ዝኸዱ ከበሩ ዘይወስዱ እንድሕር ኮይኖም ከ ሰራዊት ኣብዛ ዋኻርያ ዝልወጥ ብለኩም ንሰዓት ኣተሳሲረ ምስከም ባህል እንደ ከይደል ኣነኮን ኣለ ኩናት ኣብ ምምራሕ ኩናት ኣብ ምምራሕ እንታይ ዓይነት ባህሪ ኢኻ ትሕዝ? ከም ዝኾነ እዋን ኣይኮነን ሕጂ ውጩ ኣብዛ ሕጂ ምሳና ዘለካላ ኣብ ካልእ እዋን ትዕልለሉን ኩናት ኣብ ምምራሕን ባህርኻ ይልወጥ እዩ። ሓደ መራሒ ኩናት እንታይ እዩ ባህሪ ትሕዝ? መጀመርታ ሓደ ኣዛዚ ተዋጋዒ እንድሕር ኮይኑ ካብ ሸገርገር ነፃ ክኸውን ሓበሬታታት እጥቀሙ ኣይጥቀሙ ክጭብጦም ንዖም ጨቢጡ እቲ ንዑ ዘድልዮ ኣትሪፉ እቶም ክዝርግሑ ዝግብኦም ኣዘረጋግሓ ናይ መልእኽታት ዝበሃል ኣሎ ንዝምልከቶም ንመንከ ንኩሉ ሰራዊት ዶ ኤነቶም እቶም ኣካላት ከዓ ትፈላለዮም ኢኻ ግዜ ከዓ ትፈልየሎም ኢኻ ነዋሕ ትኸይድ ንድሕር ኮይናታ ምስጢር ካይትወፀካ ትበሃል ኣይትገልፃን ኢኻ ድሓን በዓል ክርስቶስ ዕቁብልና ክእል እዮም እንድሕር ኢልካዮም ከዓ እታ ትዝርጋሕ ኣዘረጋግሓ መልእኽቲ ብፍላይ ምንታረ ሓደገኛ ስለ ዝኾነ ኩሉ ሳዕ ናይ ምዕቃብ ኣዛዚ ካብ ሸገርገር ክድሕን ናይ ምስጢር ምዕቃብ ፍናኑ ቅድሚ ፍናን ሰራዊቱ ከዓ ኣዝዩ ክብ ዝበለ ክኾን ኣለዎ። እዚኣ መሰረታዊት ሕቶ ናቱ ከዓ ስለ ዝኾነት ናይ ኣዛዚ ንኩሎም ኣዘዝቲ ከዓ ፍናኖም ክብ ከም ዝብሉ ከምዚ እንድሕር መፅኡ ሕቶታት ክምልሸሎም ከምዚ እንድሕር መፅኡ ከምዚ ክኸውን እዩ ከምዚ እንድሕር ኮይና ከምዚ ክኸውን እዩ ኢሉ ከዓ ከዕግቦም ኣዝዩ እቲእቶም ዝህቦም ሎጂካት ኣዝዮም ሓያላትን እምንትን ቁንዓትን ተተግበርትን ከዓ ክኾኑ ይግባእ ማለት እዩ። እዚኣ እታ መሰረቱ ላሊ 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 ላ
I'm not afraid.